በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት በአፍሪካም በምስራቅ አፍሪካ ብቻ የታየውን የፖዚቲቭ እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የዓመቱ ሪፖርት ያመለክታል። ይህ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ፕላን ኮሚሽንን ዋቢ በማድረግ ጥቅምት 9 ቀን 2013 ዓ.ም ለሕዝብ ተወካዮች ምክር ቤት ያቀረቡት የ2012 የኢትዮጵያ የምጣኔ ሀብት እድገት ሪፖርት ነው። የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶ የኢትዮጵያ ምጣኔ ሀብት እድገት ምሰሶዎች ስራ ባቆሙበት ዓመት የተገለጸው የ6.1% ኢኮኖሚያዊ እድገት ማስመዝገብ አጠያያቂ ነው ባይ ናቸው። ኢትዮጵያ የምጣኔ ሀብት ዳራዎቿን ብንመለከት ወይም ስብጥሯን ብንመለከት የአገልግሎት ዘርፍ የሚባል ነገር አለ። ሰርቪስ ሴክተር የምንለው እነዚህ ትምህርት ሊሆን ይችላል፣ ጤና ሊሆን ይችላል፣ ሆቴልና ቱሪዝም ሊሆኑ ይችላሉ፣ ትራንስፖርት ሲስተም ሊሆን ይችላል፣ ኢቨን ሚሊተሪ ሰርቪስም ሊሆን ይችላል። እነዚህ ሁሉ የኢኮኖሚውን የአንበሳ ድርሻ ኢትዮጵያ ውስጥ የያዘው የአገልግሎት ክፍሉ ነው። ምክንያቱም ወደ 40% ገደማ 41 ሊደርስ በሚችል ሁኔታ ምጣኔ ሀብቱን የሚሸከም የአገልግሎት ዘርፍ ነው። ከዛ በመቀጠል ግብርና ነው፣ ወደ 38% ገደማ። የቀረው ማኑፋክቸሪንግ ካይ ላይ ነው ያለው። እንግዲህ ኮሮና ቫይረስ አንዱ በጣም ከተፈታተናቸው ውስጥ የአገልግሎት ዘርፉ ነው። የግብርናውንም ዘርፍ ወስደ ብትመለከት ከሰላምና አለመረጋጋት ጋር ተያይዞ ብዙ ትልቅ መስተጓጎሎች የታዩባቸው ቦታዎች ናቸው የነበሩትና ምናልባት የኢትዮጵያ ምጣኔ ሀብት ከየትኛውም ጊዜ ይልቅ ትልቅ ተግዳሮት የገጠማት 2012 ነው። እነዚህን ሰብሰብ አድርገ ስትመለከተው ምጣኔ ሀብታችን በ6.1% የሚሆን በ7% ማደግ ይችላል ወይ የሚለው ነገር እንደ አንድ ባለሙያ ጥያቄ ይፈጥርብኛል። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህሩና ተመራማሪው ፕሮፌሰር አለማየሁ ገዳ የዶክተር ጉቱ ቴሶን ሀሳብ ይጋራሉ። ፕሮፌሰሩ በስልክ እንዳሉን ኢትዮጵያ በ2012 ባጋጠማት የተለያዩ ተግዳሮቶች ምክንያት የሀገሪቱ ምጣኔ ሀብታዊ እድገት 6.1% አይደርስም። ለምሳሌ የአይኤምኤፍ እና የወርልድ ባንክ ግምት ብትወስድ እነሱ የሚሉት 3.2% አደገ ነው። እኔም ራሴ የኮቪድ ተጽዕኖም ከትቼ ስሰራ ያገኘሁት 3% አካባቢ ነው ያደገ። እነሱ መንግስት እንደሚለው 6% አደ ነው። ለምንድን ነው ብትለኝ የኛ በጀት ዓመት ከሐምሌ ጀምሮ እስከ ሰኔ የሚሄድ የመጀመሪያው መንፈቅ የመጀመሪያው 6 ወር ኮቪድ ምንም አፌክት አላደረገው። ሁለተኛው መንፈቅ ላይ ስትመጣ የኮቪድ ተጽዕኖ የመጣበት፣ የኮቪድ ደግሞ ተጽዕኖ የጎላው ሰርቪስና ኢንዱስትሪ ላይ ነው። የሁለተኛው መንፈቅ ሁለቱም ውስጥ ተደምራቸው ኦልሞስት ከ85% በላይ ለእድገቱ የሚያዋጣው የተመታበት ሁኔታ ነው ያለ። ስለዚህ 6% በዛ ሁኔታ ላይ የሚገኝ አይመስለኝም። በአንጻሩ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኒዮስ ብሩ ተስፋ ኢትዮጵያ እንቅስቃሴዎችን እንደ ሌሎች ሀገራት ሙሉ በሙሉ አለመዝጋቷና ግብርናው አለመቆሙ የተመዘገበው የ6.1% ምጣኔ ሀብታዊ አሃዝ ልክ ሊሆን ይችላል ይላሉ። የኢትዮጵያ ኢኮኖሚ የተመሰረቱ በአብዛኛው በእርሻው ሴክተርና በአገልግሎት ሴክተር ነው እና እንደ ደቡብ አፍሪካ አይነት ሀገሮች ከፍተኛ ኢንዱስትሪ ባለሀብት የሆኑ ሀገሮች እነሱ ኢንዱስትሪያቸው በጣም ስለወደቀ በዚህ በኮቪድ-19 ምክንያት የጂዲፒ ቀመራቸው በጣም ትንሽ ይሆናል። እኛ ሀገር ግን ያለው የኢንዱስትሪ አስተዋጽኦ ለኢኮኖሚ ያለው በጣም ትንሽ ስለሆነ የእርሻው ሴክተር እንደሰራ ነው። የአገልግሎት ሴክተር በመጠኑም ቢሆን የተጓጎለ ነበረ፣ ግን መንግስት የተለያየ ድጋፎችን በማድረግ እየተቋቋመ ያለ ይመስለኛል። በሶስተኛ ደረጃ ኢትዮጵያ እንደ ሌሎቹ ሀገሮች እንዳለ ኢኮኖሚን አልዘጋችውም፣ ሰውን ከቤቱ አትውጡ አላለችም። አሁን ደቡብ አፍሪካ፣ ናይጄሪያ፣ የተለያዩ ሀገሮች እንደዚህ አይነት ነገር ተደርጓል። ኢትዮጵያ ውስጥ ግን ስራዎች ሲቀጥሉ ነበር እና በመጠኑም ቢሆን ከነበረው በአለፉት 10 ዓመታት ከ10% በላይ ሲያድግ የነበረው የጂዲፒ ቀመር አሁን 6.1 መሆኑ ብዙም የሚያስገርምም አይደለም።